ኢትዮጵያ ህዝብም ደሞ እንደዚህ ላይክ እኔ ዛሬ ከመጣሁኝ አላለቀስኩም እነቱን ነው መንግራችሁና ላይክ ስመጣ ያየሁት ነገር አባቴ እንዳለ ነው የተሰማኝና በጣም አመሰግናለሁ ያው ወዳችኋለሁ አባ ወድሻለሁ እናቴ ወድሻለሁ አይዞሽ እኔ ያለሁልሽ ደሞ እሺ ወድሻለሁ አባ ወንድሜ ሆይ አስፋው ስሜን ጠርቶ አይጠግብም አስፋው ምስክር ናችሁላት ስሜን ጠርቶ አይጠግብም ነበር አስፋዬ ሞት ነጠቀብን እንግዲህ ማለም እንደው ነገር ሞት ነው እንግዲህ ሁላ ሁልጊዜ አዲስ ነው አስፋዬ ፍቅር የሰው ምሳሌ ሙሉ ሰው ዛሬ ልንሰናበትህ ነው ዛሬ ልትለየን ወዳጆች አላንተ እንዴት ይዘልቁት ይሆን እንዴ ያ ቴሌቪዥን ያ ኤቢኤስ ፕሮግራም አላንተ ህይወት ይኖረው ይሆን ወንድምዬ ጻነው ሽማግሌው የገጠሩ ሰው ከተሜው እኩል የሚወድ ፍቅር ይሆን ወንድማችንን እግዚአብሔር በገነት ነፍስህን እንዲያሳርፈው እመኛለሁ እንመኛለን አስፋውን ማቀው ከ76 ዓመተ ምህረት ጀምሮ ነው በእውነት በሙያዬ አስፋው ጋዜጠኛ ብቻ አይደለም አስፋው እንደኛው ዘማሪ መሆን የሚገባው መሆንም የሚፈልግ ልጅ ነው ግጥሞቼን ገና ከመጀመሪያው እሸት በላሁ ብዬ ስጀምር የግጥም አማካሪዬ ተቺየ ቃላት አመንጪ አጋሬ የነበረ ወንድሜ ነው ለኔ ጓደኛዬ አይደለም አስፋው የሱ ፍቅር ይበልጣል ይገርማቸዋል እኛ ከምንወደው በላይ ይወደን ነበር አንድ የሚያደርገን የሀገራችን ጉዳይ ነበር የህዝባችን ጉዳይ ነበር አሁንም አስፋው በታመመበት ሄጄ አይዞህ ልለው ብዬ ሄጄ በሄድኩበት ጊዜ ደጋግሞ ነው አይ ህዝብህን አትርሳ ወገንህን አትርሳ አስቀድም ከዛ በተረፈ የልጄን ነገር የጃፒን ነገር ጄን ይዞ ደጋግሞ ጃፒን አደራ ይለኝ ነበር ወድም አስፋዬ ልንከተልህ ነው እኛም ወደዛው ነን ወንድሜ ሆይ አስፋው ስሜን ጠርቶ አይጠግብም አስፋው ምስክር ናችሁላት ስሜን ጠርቶ አይጠግብም ነበር አስፋዬ ሞት ነጠቀብን እንግዲህ ማለም እንደው ነገር ሞት ነው እንግዲህ ሁላ ሁልጊዜ አዲስ ነው አዳኔ ዓለም እግዚአብሔር ጽናቱን ይስጣችሁ ወንድሞቼ አስፋውን የማይወድ እኔ ለኔ በእውነት ሁላችሁም ትወዱታላችሁ አቃለሁ ሀዘናችሁን እግዚአብሔር ያበርታችሁ ለእናት ለአባት ጽናቱን ይስጥልኝ ጥበብ መድረኳን አጣች ልጇን ተነጠቀች ብዬ ነው የምለው አስፋውን ማጣት ማለት ወንድማችን ቤተሰብ እግዚአብሔር ያጽናችሁ ደና ሁሉልኝ ለመንግስተ ሰማያት ያብቃ ብዙ መናገር ይቻላል ግን
جزيون انقطع دك ما تشوهل ولا تشم رفت عدركو دمي ما سجن الله معي يقدمو رجم زمن عبروتي سرّاو FM 97 نتبان دلها عبرو ياك أروين ببرا قوادنياو أتو دانيال قزاون ودزيه متو سلو داجن نتاچو عندان دنگرن ديلون تايق اللو ስላስፋው ብዙ ለማለት በጣም ይከብደኛል ብዙም ነገር ብያለሁ አስፋው መሻጋ ለ30 አመት አብረን ነበር ከልጅነት ማለት ነው ብዙ ሰው ከኤፍኤም ጋር ያብረን ይሆን ይመስለው ነበር ግን አይደለም ከዛ በፊትም ጓደኞች ነበሩ በጣም ብዙ ጓደኞች ነበሩ ና ሬዲዮ ከጀመር ነው ዲ ሬዲዮ አብረን ከጀመር ነው ዲ ያው አሁን እንደተባለው በቃ ሞቅ ደመቅ ሸብረቅ የሚለው አሙስ ሸቀን ቅዱስ ስፋመሻ ጅክ ተጫዋች ነው ጅክ ሰውን የሚያዝናና ሰው ነው ሩሩ ነው ምን እንዴት አርጌ መግለጽ እንደምችል አላውቅም ስፋመሻ አብሮ ካለ ከጓደኞቻችን ጋር ሆነ ሁሌ ጨዋታ ነው ሁሌ ደስታ ነው በዚህ ጊዜ ይሄን ማየታችን ደግሞ በጣም ነው ማዝነው የሆነት ለቤተሰቡ ለጓደኞቹ ለሁላችሁም እንግዲህ መጽናናትን ይስጥልን ነፍሱን በገነት ያኖርልን አስፋመሻን ለዘላለም እናውጣው እናስታውሰዋለን ነፍሱን ይማረልኝ ብዙ ማለት አልቻልኩኝ አመሰግናለሁ አመሰግናለሁ አቶ ዳንኤል በዚህ አጋጣሚ ሁላችሁም አንድ ነገር ሳትታዘቡ አትቀሩምና አስፈቲ ልጆች በጣም ይወዱታል በጣም ታምሩ ግን ምን ይጸጽታል ብትሉኝ ሁለተኛው ልጅ አሜን ታምሩ አስተዋውቀኝ ይያለኝ ደጋግሞ ጠይቆኝ አዝኖብኛል ይቅርታ ጠይቀዋለሁ ልጆች በጣም ይወዱታል አባኮ የአስፋው መሸሻ ታላቅ ወንድም አቶ በለጠ መሸሻ ወደዚህ መጥተው መልእክቶን ያስተላልፉልን በመጀመሪያ ደረጃ የወንድማችን ያስፋው መሸሻ የሽኝት ፕሮግራሙን ለመሳተፍ እዚህ የተገኛችሁ ወንድሞቻችን በሙሉ ቤተሰቡን በመወከል የከበረ ሰላምታዬን አቀርባለሁ። ክብራትና ክብራን
زامري بمرير حزن يمن شنيا وندماتن أصفاو مششا لبيت سبو بيتشاسهون لهلا تشوم وندم والدنيا يسرابال دربا مونون قلصادلو لبيت سبو دقمو حزنو مريرنو لأصفاو أصفاو لبيت سبو دمكتنا كرات ديهم ممكياي هنا برك وندماتن نبر رسوبات لبت هلو ጣታይ ደምቃል ቤተሰቡ ሳቂ ሞሏል እንደ ታላቅ ወንድም አርቆ ሐሳቢ ቤተሰቡን አክባሪና ወዳጅም ነበር ዛሬ አጣነ ወንድማችን እንግዲህ ይሄንን ነው ቤተሰባችን በርሱ ሀዘን ልቡ ተሰብሯል ይሄንንና እናንተም ደጋግ ወንድሞቹና ጓደኞቹ እንዲሁም መላው የኢትዮጵያ ህዝብ ባሳየን ፍቅር ደግሞ ተጽናንተና አስፋው በእነት በጣም እድለኛ ሰው ነው በመላ ሀገሪቱና በመላው ዓለም በዚህ መጠን መወደድ በቀላል የሚገኝ ትልቅ እድለኛነት ነው ለዚህም አስፋው ኩትኩቶና ገምብቶ ያሳደገው ለዚህ ደረጃ ያሳደገው የእናት ያባትና የመላ ቤተሰቦቹ ጸሎትና ምርቃትም ጭምር ነው በጣም የምንወደውና የምንገበገብለት ወንድማችን አስፋው መሸሻ ፈጽሞ ባለበት ሁኔታ በሞት ቢለየንም የርሱ ህልፈት ትቶልን የሄደው ብዙ ቁም ነገር እንዳለ ልገልጽ ፈልጋለሁ። ይሄ ዛሬ ከፊቴ የምታዩት ቤተሰባችን በደስታና መከራ ብዙ ደስታን ብዙ መከራን ያሳለፈ ቤተሰብ ነው። ሞት የምንወዳቸው ቤተሰቦችን በማመን ማለት ማጣትም የመጀመሪያችን አይደለም ዩንና እንዳስፋው ሙት ግን የከበደ ነው ይላል ያስፋው ህልመት ህልፈቱ በቁም ይያለን መተሳሰብን ፍቅርንና መከባበርን በቁም ይያለን ይቅር መባባልን አስተምሮን አልፏል ዛሬ ሁላችንም በዚህ በቤተሰቦቻችን ማየት የምንሻው ይህንኑ ይመስለኛል ሌላው ካስፋ ህይወት የምንማረው ቁም ነገር ፍቅር ከየትኛው የምድር ሀብት በላይ ትልቅና የከበረ ሀብት መሆኑን ነው ከየትኛው የሰው ልጅ ጋራ በፍቅር መከባበርና መተሳሰብ መኖር ትልቅ ሀብት ነው ስናጠፋም ይቅር እየተባባልን ወደፊት መጓዝም ይጠበቅብናል የእናቶቻችንና የአባቶቻችንም ምኞትና ጸሎት ይሄው ነበር ልጆቻችን ተዋደው በፍቅርና ልጆቻችን ተዋደው በፍቅርና በመከባበር መኖር የሚችሉበት ዓለም መፍጠር የምንችለው በዚሁ መንገድ መሆኑን እናምናለን። ለቤተሰቡ አምስተኛ ልጅ ለኔ ደግሞ ታናሽ ወንድሜና ልጄም ጨምር ነበር። አስፋው እርሱ ባደራነት የተወለደ አንድ ልጅ ደግሞ ከልጆቻችን አልፎ ድርብ ኃላፊነትን የወሰድንበት የአብራካችን ክፋይ በመሆኑ የወንድማችንን ያስፋው ልጅ ጃፒን አደራ በክብር ጠብቀን የምንኖር መሆናችንን በዚህ አደባባይ ለሁላችሁ መግለጽ ፈልጋለሁ። ክብራትና ክብራን ያስፋው መታመም ከተሰማ ጀምሮ ሀዘናችንን ሀዘናችሁ አድርጋችሁ አብራችሁን ለደከማችሁ በመንፈስ በጸሎት በአካል ላበረታታችሁንና ላጽናናችሁን ከየክፍለ ሀገሩና ከመላው ዓለም በስልክ በተለያዩ መንገዶች አዘናችሁን የተካፈላችሁን ከህመሙ እስከ ህልፈቱ ድረስ በሀገር ውስጥ ውጪ በቃላት በማይገለጽ ድጋፍ ያደረጋችሁልን በአሜሪካ በነበረበት ቆይታው ያለምንም ስስት ፍቅራችሁን ድጋፋችሁን ገንዘባችሁንም ጭምር አውጥታችሁ ከጎናችን ለቆማችሁልን ህመማችንን ህመማችሁ አድርጋችሁ የማይጠገብ ፍቅራችሁን ስለሰጣችሁን ኢትዮጵያውንና ትውልደ ኢትዮጵያን የክምና ወጪውን በመሸፈንና በመትችሉትም አቅም ሁሉ ከጎኑ ሳትለዩ ለነበራችሁ የኢቢኤስ ቴሌቪዥን ባለቤቶች በተለይ እዚህ ላይ እጅግ በጣም በቃላት ከመገልጸው በላይ የኢቢኤስዎችን ውለታ
መቼ እንደምንከፍል አላቀው ከሚገባው በላይ ረድተውናል ከጎናችን ቆመዋል አሁንም እግዚአብሔር ያክብርልን የግል ስራውንና ህይወቱን ወገን ወደ ጎን በማድረግ ላስፋው በአሜሪካ ከገባበት ቀን ጀምሮ እነሆ እስከመጨረሻው ቀን ድረስ ከጎናችን ሳይለይ በቃላት ለመግለጽ በሚከብደው ሁኔታ ለደገፈውና ለደገፈው ጋዜጠኛ አበበ ፈለቀን በአጠቃላይ ለመላው የኢትዮጵያ ህዝብ ምስጋናችንን ማቅረብ እንወዳለን አስፋው ይህንን ሁሉ የህዝብ ፍቅር ምነው አይቶ በመውተ ብለን አንቆጭ ይሆናል እናም ሁላችሁም በክብር ዝቅ ብለን ለማመስገን እንወዳለን ክብራትና ክብራን ሁላችሁንም እናመሰግናለን ፈጣሪ ለመላው ቤተሰቡ ለአድናቂዎቹ ለወንድሞቹና ጓደኞቹ ለሥራ ባልደረቦቹ በአጠቃላይ ለመላው የኢትዮጵያ ህዝብ መጥናናትን እንዲሰጥልን እንለምናለን አመሰግናለሁ አቶ በለጠ መሸሻ ያስፋው መሸሻን ወንድም እናመሰግናለን እዚህ ያሉ ሰዎች ግን መልእክት ማስተላለፍ የከበዳቸው ሰዎች አሉ። እኛ መርሃ ግብር ላይ ያሉ ግን ለምሳሌ አቶ አማን ፍሳጽዮን የኢቢኤስ ቴሌቪዥን ዋና ስራ አስፈጻሚ መግለጽ አልቻልኩም ይቅርታ ይደረግልኝና በተወካዮቻችን አማካኝነት በተወካይ አማካኝነት መልእክት ላስተላልፍ ብለዋል ይስማናል አጣማን ስለዚህ የኢቢኤስ ቴሌቪዥን ባለሙያዎችን በመወከል የቅዳሜ ፕሮግራም አዘጋጅ ዮናስ ከበደን ወደዚህ ጠራለሁ በአክብሮት ዮኒ እድሜው መገስገሱን ካንቱ ሰው ዘንግቶት ነጋልፎልኝ ይላል ማረፉን ረስቶት አይቀር መንፈራገጥ ያ ሆድስኪ ሞላ ወድቃስ ከተሰበር ህይወት እንደሸክላ አስፋው መሸሻ ዛሬ ከዚህ ዓለም ድካም ካረፈ አንድ ሳምንቱ ነው ለኢቢኤስ ቴሌቪዥን ማኔጅመንትም ሆነ ለመላው ባልደረቦቹ ሳምንቱ እጅጉን አስጨናቂና ያዘነበት ጊዜ ነበር ይሁንና ነፍስሄ አስፋው መሸሻን በተለያዩ ፕሮግራሞች ስንዘክረው ስናሳውሰው እና ሀዘናችንን መለየታችንን سنገልጥለት ሰንብተናል ኢቢኤስ ቴሌቪዥን አስፋውን ያገኘው ወደ አሜሪካን ሀገር መጥቶ ኑሮውን በዚያ ካደረገ ከአንድ አመት በኋላ ሲሆን ጊዜውም የኢቢኤስ ቴሌቪዥን ከአሜሪካ ስርጭቱን በሚያሰራጭበትና ልዩ ልዩ ፕሮግራሞችን ነድፎ ከአሜሪካም ከኢትዮጵያም እያዘጋጀ ለማቅረብ የሚንቀሳቀስበት ወቅት ነበር። አስፋው መሸሻ ይሰራበት በነበረው የአይሬ የሙዚቃ ፕሮግራም ካድማጮች የተቸረውን ታዋቂነትና ተወዳጅነት ኢቢኤስ ቴሌቪዥን ያውቅ ስለነበር በጣቢያው የቀረጸውን ኑሮ በአሜሪካ የተሰኘውን ፕሮግራም አስፋው እንዲያቀርበው አደረገ። ያን ጊዜ ኢቢኤስ ቴሌቪዥን ጣቢያ ልብ ለልብ እንጫወት ሄለን ሾው ቲክቶክ በሰለሞን እና ሌሎች ፕሮግራሞችን ከአሜሪካ ከሀገር ቤት ደግሞ ኢቢኤስ ስፖርት አዲስ ህይወት ሰሞኑን አዲስ አርአያ ሰብ ዲስከቨሪ ኢትዮጵያ ትዝታችን በኢቢኤስ እና ሌሎችም ፕሮግራሞች የሚዘጋጁበት ጊዜ ነበር ያ ወቅት አስፋውን
كموزيك أقربي النت ولا تلفزيون برنامج زجدت النمر النت يتشجع جربت جيج ورك أمو يوم يوم مقرف نبر لمالت إتشالال أصفو بإبس ينورو بأمريكا برنامج كتنشس كتلك كتماريس كبروفيسور كمنجد أداري إسكتالالك إبزنس وتشن كلام تأييك أدرقال ببهر ما دوي مينورو يجيب أيان هيوتن وط أوردنم أسك أنتونال كذي بوالا يزاري سدس تامت قدما أسفاو ودى إيتيوبيا تملسو نورو لما درقسيو السنم إبس تيليفجن با إيتيوبيا سرچتون مولو با مولو بما كربلاي سرنب برنا بتاوياو تتكاش بوهنو أهودن با إبس يمزنا نيازك جت بودنوس تقلاقلو پروغرامون بممرات كبال دربو چوكار كفتن ياسران سرطوال أسفاو يهود با إبس پروغرام بممرات تنش رفتنا يلي جوشت إياك إنا ملسن بماقرب لزيق جيتو دمكات كمون ألفو تو داجنتنم أطرفوال بتلي هزانات لجوش مني لالو بميلو تنافاك إدمسونا رورهنتو أسفاو مششان سياستاووسونا ألكساوم سيشنيوت أستولنال أسفتي عندما زنانيا برنامج أقربي يسوع مودة ديالله بتشاسه هون نجاروتشن بفتنة وده تزنانوت ملوت إميتشل باس جم قامي دمسوم لبنك ألبن مجزات يتشرى دنك بالمويانة بر أسفاو يراسوك ألمينا برو لتلفزيون دمك أتنا كبرن يميسات بالبيتم نبر زاري إبس تلفزيون بركات تازجاجوش أبروت يسرونا زاري ميميسرو بالمويوتشن بأجر جزء يفرى تابعناه. تابعتشن أصفاو مششة يبقى إبس تلفزيون تاريخ كمير سوت بالمو ياوج أندو أدرجو زواتر تاريخون السنةون تزتاوتشون هلو سيانسانا سيذكرين أورال. تابعوا يسونا يبالمو ياوجشون ولا تاي ميزنة جايدر لمننا هلم لسرط لدرجوت أستواصو. يا مسجنال أصفاو مششة عندهم بتأبيو يتاريك مادر ينورال يذكرالم بأمريكا مهنا بإثيوبيا يميجينيو يإبس بالبيتوش مانجمنتنا ملاو سراتنيوش لتو داجو يبروغرام أزعاجنا كرابي لون دمباتشن لبال درباتشن أصفاو مششة أفريق للاو إيالن أصفاو مششان بأمريكا بإثيوبيا مونا بليل عالم يالاتشو كهمامو اسك هلفتو بتلايي ملكو يقزاتشو يسألياتشو هلفتو نمزينانا پروغراموچين بماقرب كغونا چلن براتشو يهاجر وستنا يوچ ميدياوچ امباسيوچ يمهابراوي درقز وداجوچاتشن انديهم حزناتشو حزناتشن نولالاتشو يتابياتشن تملكواتشوچ هلو سلاسا ياچون تالاك فكر با إبس تيليفزيون سم اجيغا درقن انام سجنالن ادميو مغسغسون كنتو سو زنگتوت نغال فولن يلال مالفون رستوت ايكار من فراغت ياهو دسكي مولا ودقاس كتسبر هيوات اند شكلا اسفيه زنتالن بلباتشن تنورال جابي ينو دالن نمسكنال يا أسفاو مششالج سامسون أسفاو جابي باكه ودزينالن እንደምን አላችሁ እኔ ልክንዳ አባቴ ብዙ ንግግር አልችልም መድረክ ላይ አጠር ያለ ምስጋና ለማቅረብ ነው የመጣሁት ያው አባቴ ያው እንደምታውቁት በጣም ጥሩ ሰው ነበር ፍቅሩንና ደግነቱን ለኔ አካፍሎኛል እግዚአብሔር እኔም ልክንደሱ እንደሆን እግዚአብሔር እንድረዳኝ እኔም እለምናለሁ
ማመስገን የምፈልጋችሁ ሁላችሁንም ነው you know like EBS ያው ዘመዶቼ ናቸው you know really በጣም አመሰግናችኋለሁ you know አባቴን ተንከባክባችሁልኝ you know የምፈልገው ነገር አርጋችሁልኝ በአሜሪካን ሀገር ስላረጋችሁልኝ you know really አመሰግናችኋለሁ ኢትዮጵያ ህዝብም ደግሞ እንደዚህ like እኔ ዛሬ ከመጣሁኝ አላለቀስኩም እነቱን ነው መነግራችሁና like ስመጣ ያየሁት ነገር አባቴ እንዳለ ነው የተሰማኝና በጣም አመሰግናለሁ ያው ወዳችኋለሁ የሱን ነው ማለት ምፈልገው ሁላችሁም የሥራ ባልደረቦቹ በጣም like ስም መጥራት አልችልም ምክንያቱም ብዙ ሰዎች አሉ በተለያየ ምራፍ ላይ ነው የመጡት እና ሁሉንም ለመጥራት እግዚአብሔር እድሜና ጤና ይስጥልኝ ለኔ ራሴ በተለያየ ቦታ ላይ አመሰግናችኋለሁ ግን አሁን ሁላችሁንም ኢትዮጵያ ህዝብ እግዚአብሔር ይስጥልኝ ከመንግስትም አመሰግናለሁ በጣም ለአባቴ እንደዚህ አቀባበል ስላደረጋችሁልኝ really እግዚአብሔር ይስጥልኝ እግዚአብሔር ያክብርልኝ አባ ወድሻለሁ እናቴ ወድሻለሁ አይዞሽ እኔ አለሁልሽ ደሞ እሺ ወድሻለሁ አባ እናመሰግናለን